ብ ወወልድ ወመንፈስ ቅዱስ አሀዱ አምላክ አሜን በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በኦሮሚያ ና ብሄር ብሄረሰቦች ቅዱስ ሲኖዶስ የካዲስ ስምንት ቀን 2ለ0አአምስት በተማመንባቸው የመግባቢያ ሀሳቦች ላይ የተሰጠ መግለጫ የሚያስታርቁ ብፁዋን ናቸው የእግዚአብሔር ልጆች ይባላሉና የማቴዎስ ወንጌል ምዕራፍ አምስት ቁጥር ዘጠኝ የካቲ 8 ቀን 2015 በእኛና በወንድሞቻችን መካከል በተዘጋጀው የመግባቢያ ሰነድ መሰረት የገራ መግባባት ላይ መደረሱ ይታወቃል የዚህም ሰነድ ይዘትና አፈጻጸምን አስመልክቶ ሶስቱን ብፁዓን ሊቃነባጳሳት ኤጲስቆጶሳትና ሌሎች አገልጋዮችን በጋራ ሰፊ ውይይት አድርገናል ሰነዱ ላይ በአጠቃላይ ያለንን ምልከታ የሰነዱን መግቢያ እንዲሁም በሰነዱ ላይ የተጠቀሱ አስሩ ነጥቦችን አስመልክቶ ያለንን አቋም እንደሚከተለው እናቀርባለን አንድ በሰነዱ ላይ ያለን አጠቃላይ ምልከታ አንድ ነጥብ አንድ አንዱን ጌታ ሌላውን ሎሌ በማድረግ እኛን ይቅርታ ጠያቂ ያላደረገ እና ከተደራዳሪዎች ጋር በእኩል ደረጃ ላይ ያለን መሆናችን የተቀበለ ሰነድ ስለሆነ አንድ ነጥብ ሁለት የእኛን አባቶች አባትነትና ህጋዊነት ያልካደ ስለሆነ አንድ ነጥብ ሶስት በተቃዋሚዎቻችን ሲነቀፍ የነበርና በእኛም ዘንድ ሲደገፍ የነበር የእድቅ መንገድ ያስጀመረ ስለሆነ ተቀብለ ተቀብለነዋል ሁለተኛ የመግባቢያ ሀሳቡን አስፈላጊነት አስመልክቶ ሁለት አንድ በሰነዱ መግቢያ ሁለተኛው አንቀጽ ላይ የቤተ ክርስቲያንና የሀገር አንድነት የሚያጸና መለያየትን የሚያጠፋ አገልግሎትን የሚያሰፋ መንገድ መከተል እንደሚገባ እንደታመንበት ተገልጿል በኛም በኩል ይህ መንገድ ያስቀድሞም ስንታገልለት ነበረ መንገድ ነው አገልግሎቱም ለሁሉም በሁሉም ልሳን ይደርስ ስንል በዚህ መንገድ ቤተ ክርስቲያን አንድ እንድትሆንና በውጤቱን ከቤተ ክርስቲያን ባሻገር ሀገርም እንድትጠቀምበት በማመን ነው ሁለት ነጥብ ሁለት በሁለተኛው አንቀጽ ላይ በኦሮሚያና በሌሎችም አካባቢዎች ከቋንቋ ጋር በተያያዘ የሚነሱ ጥያቄዎችን መመለስ እንደሚያስፈልግ ተደንግገዋል ይህም በኛ በኩል ሲነሳ የነበረውን ጥያቄ የሚመልስ እንደሆነ የጋራ ግንዛቤ ላይ ደርሰናል ሶስት አሰርቱን የመግባቢያ ነጥቦች አስመልክቶ ሶስት ነጥብ አንድ በተራ ቁጥር አንድ ላይ በተገለጸው መሰረት በኦሮሚያ ክልል በአፋን ኦሮሞ ትምህርት ቅዳሴና ሌሎችም አገልግሎቶች አስመልክቶ በእኛም ሆነ በሌሎች የቤተ ክርስቲያኒቱ አገልጋዮች የተጀመሩ ጅምር ስራዎችን መኖራቸውን እናምናለን ነገር ግን አበከረን ስንከራከርበት በነበረው መሰረት ይጅምር ካለው የህዝብ ፍላጎትና ቤተክርስቲያኗ ከመጣበቀባት አንጻር አባይን በማንኪያ እንደመጨለፍ ያለ እንደሆነ ስንገልጽ ነበር በዚህ መሰረት ሰነዱም ይህን ጅማሬ የህዝቡ ጥያቄ የሚመልስ መልኩ እንዲጠናከር መደረጉ ጥያቄው ህዝባዊ ሆኖ ህዝባዊ ነው ብለን የምናቀርበው ክርክር የተቀበለ ሆኖ ስላገኘ ነው እኛም በዚህ ልክ የመግባቢያ ሰነዱ ተግባራዊ እንዲሆን እንጠይቃለን ሶስት ነጥብ ሁለት በኦሮሚያና በሌሎችም አካባቢዎች የተዳከሙ አብያተ ክርስቲያናት የአካባቢውን ቋንቋ በሚናገሩ አገልጋዮችና በአገልግሎት በፊቱ በበለጠ እንዲጠናከሩ እንደሚሰራም በተራ ቁጥር ሁለት ላይ የተደረሰው መግባባትም እንድትሰፋ እንድትጠናከርና ለሁሉም እንድትደርስ ላት ቤተ ክርስቲያን እፎይታን የሚሰጥ ስለሆነ ነዋል ሶስት ነጥብ ሶስት በተራ ቁጥር ሶስት ላይ በኦሮሚያና ሌሎችም አካባቢዎች የሚያገለግሉ እና ቋንቋውን የሚያውቁ አገልጋዮች የሚያሰለጥን የከፍተኛ ትምህርት ተቋማት እንዲከፈቱና የተከፈቱትም እንዲጠናከሩ የተደረሰው መግባባትም የምንቀበለው ነው ይህም በተቃዋሚዎቻችን ሆነ በእኛም በኩል የቀረበ ላለው ክርክር ምላሽ የሚሰጥ ነው የሚቃወሙንም አካላት ማሰልጠኛዎች እንዳሉና በቂ እንደሆኑ ሲከራከሩ ነበር እኛ ደግሞ ማሰልጠኛዎች እንደለሉና ካሉም በቂ እንዳልሆኑ ስንከራከር ነበር በዚህ መሰረት ማሰልጠኛዎች ሁሉም ካሉ የሉም ካሉም በቂ አይደሉም በለን ለምንከራከረው ለኛ አዳዲስ ማሰልጠኛዎች እንዲከፈቱ ስምምነት ላይ መደረስም ተቀበለናል አለ ለሚሉት ለነሱ ደግሞ አለ ካሉ ውጤቱ ስላልታየ ያለው እንዲጠናከር የተደረገው መግባባት የሁለታችንም መጣ አማካይ ሆኖ አግንተነዋል ሶስት ለኦሮሚያ አህጉረ ስብከት በቂ የሆኑ በኦሮሚያ ቋንቋ የሚያገለግሉ የኤጲስቆጶሳትን በቀጣይ የግንቦት ረክበ ካህናት እንዲሾሙ የተባለውም ያላንዳች ማቅማማት የምንቀበለው ነው ምክንያቱም የእኛም ጥያቄ ኦሮምኛ ቋንቋ ስፋቱና ኦሮሚያ ከቆዳ ስፋቱና የህዝብ ብዛት እንዲሁም በኦሮማያ ክልል ቤተ ክርስቲያኒቱ ካላት ምጣኔ ሀብትና ልትሰጠው ከሚገባ ሰፊ አገልግሎት አንጻር ኦሮሚያ በቂ ጳጳሳት እንደሌለው ነው ስለዚህም ካለው ፍላጎት ጋር በሚመጣ ጥልቅ ብዛታቸው በቂ የሆኑ አባቶች እንዲሾሙ ስምምነት ላይ መደረሱ ይበል የሚያሰኝ ነው ሶስት ነጥብ አምስት በተራ ቁጥር አምስት ላይ ሶስቱ አባቶች ወደ ቀደመ ቦታቸው እንዲመለሱ የተደነገገውም አስቀድሞ የዶግማ ጥሰት እንደተፈጠረ ተደርጎ ከተላለፈው ግዘት አንጻር ተቃዋሚዎቻችን በእኛም መኩል አይደል የዶግማ የቀኖና ስህተት እንኳን የለም ብለን ስናቀርብ የነበረውን መከራከሪያ ነጥብ የተቀበሉት ሆኖ አግንተዋል አግንተነዋል ከዚህም አንጻር ያለምንም ቅድመ ሁኔታ ግዴታ ወደ ነበሩበት እንዲመለሱ የተደረሰው መግባባት በበጎ የምንረዳው ነው 3.6 በተራቁጥ 6 ላይ በተደነገገው መሰረት በሶስቱ አባቶች የተሾሙ ኤጲስቆጶሳትን አስመልክቶ የተደረሰበት ስምምነት አጠቃላይ ሀሳቡን ተቀበለናል ነገር ግን በሶስቱ ሊቃነ የተደረገው ሹመት የዶግማም ሆነ የቀኑን ጥሰት የሌለው እንደሆነ ይህም ሾመት መሻር ደግሞ የዶግማ ጥሰት እንደሆነ እንዲሁም የተሾሙትን የጲስቆጶሳት እንደገና መሾም የዶግማ ጥሰት እንደሚያስከትል የጋራ መግባባት ላይ ደርሰናል በመሆኑም የዚህ እንዲንጋጌ አፈጻጸም በተመለከተ ጊዜ ወስደን ሱባዊ በመያዝ የምንወያይበት ይሆናል ሶስት ነጥብ ሰባት በተራ ቁጥር ሰባትና ስምንት ላይ ካስተዳደራዊ ጉዳዮች ፋይናንስ ምደባና በቅጥር የሚታዩ ክፍተቶች እንደሚሻሻሉና አሰራርን በጥናት ለማሻሻል የተደረሰበት መግባባት ከመልካም ማስተዳደር ከመርሎ ከዘረኝነት የቁቤት ውልድን የሚመጥን አሰራር ከማጣትና ከመሳሰሉት ችግር አንጻር ስንጠብቅ ከነበረው ጥያቄ ጋር የተመጣጠን ሆኖ ስላገኘ ነው ተቀበለነዋል 38 በትራ ቁጥር ዘጠኝና እና ላይ ፍቅር ከሚያጠፋ ጥላቻን ከሚያበዛ መለያየትን ከሚያሰፋ ነገር መቋጠም እንዳለብን የተደረሰውን መግባባት በ ሙሉ ልብ እንቀበለዋለን ነገር ግን ስምምነት ላይ ከተደረሰ በኋላ አንዳንዶች በዚህ ተግባር እየታዩ ስለሆነ ከወድሁ ጥንቃቄ ሊደረግበት እንደሚገባ ልናስታውስ እንወዳለን ሶስት ነጥዘጠኝ በትራ ቁጥር አስ ላይ ደግሞ የገጠመን ፈተና እንደ መልካማ አጋጣሚ መጠቀም እንዳለብን የተደነገገውን ተቀበለናል ይሁም እግዚአብሔር ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ መሆን መሆኑን እናምናለን በዚህ መሰረት ይህ አጋጣሚ ወንጌል ለመስበክና የቤተ ክርስቲያንና አገልግሎት ማስፋፋት የምንጠቀምበት ቃል እንገባለን 3.10 በመጨረሻም የተጀመረው ተጋድሎ መሬት እስከሚይ ድረስ ካላማችን ካላማችን ዝንፍ እንደማንል ለሁሉም ለሚመለከተው አካላት ልናሳውቅ እንወዳለን። በተለይም ከኛ ጋር በብዙ ድካምና ውጣውረድ ውስጥ አልፋችሁ ለዚህም ተጋድሎ ውጤት በጉጉት ትጠብቁ ለነበራችሁ ሁሉ በመረጋጋት እንድትጠብቁን ጥሪያችን እናቀርባለን በየጊዜው የምንደርስበት ሁኔታ በሚዲያ የምናሳውቅ ሲሆን መጪ የጾም ጊዜ የበረከት የፍቅርና የሰላም እንዲሆንላችሁ እንመኛለን እግዚአብሔር ሀገራችን ኢትዮጵያና ህዝቦቿን ይባርክ አሜን